ዋሽንግተን በፋኖ አምናለች። የነጩ ቤተ መንግስት በቅርብ ተሰናባቹ መሪ እየተመራ በአፍሪካ ላይ ያለውን ተጽዕኖ በአዲስ መልኩ ከቻይና እጅ ፈልቅቆ ለማውጣት ያለመ ነው የተባለውን አዲስ አቅጣጫ አስቀምጠዋል። በዚህም በአፍሪካ በቀጣይ ዓመታት ቀይ ስህተት ላይ ያሉ ሀገራትና መሪዎቻቸው በሚለው ዙሪያ ኢትዮጵያን ከፊተኞቹ አሰልፏታል። ለበርካታ ዓመታት አሜሪካ ኢትዮጵያን በአፍሪካ ቀኝ እጅ ከምትላቸው ሀገራት ተርታ አሰልፋት በርካታ ወታደራዊና ኢኮኖሚያዊ ጥቅሞችን ለኢትዮጵያ ስትሰጥ ቆይታለች። አሁን ግን ለኢትዮጵያ የከፈተቻቸው በሮችን አጓን ጨምሮ ዝግ በማድረግ አይኗን ወደ ካይሮና ናይሮቢ አዙራለች። ለስድስት ተከታታይ ዓመታት ያለማባራት በጦርነት ውስጥ እየዳከረ ያሉትን የኢትዮጵያን መሪ ደካማ ከሚል ጎራ መድባለች። ከዚህም ባለፈ ዋሽንግተን ኢትዮጵያን በዓለም የትምህርት እርከን ደረጃ ውስጥ ታች አሽቀንጥራ ጥላታለች። እንደ መረጃዎች ከሆነ በአብይ አህመድ የአመራር ዘመን የኢትዮጵያውያን ልጆችና ህጻናት ከየትኛውም ሀገር በላይ ያለመማር ውድቀት የገጠማት ሀገር በሚል መድበዋታል። በመላ ሀገሪቱ በተለያዩ ጦርነቶች ምክንያት ከ10 ሚሊዮን በላይ የሀገሪቱ አዲስ ትውልድ ተረካቢ ህጻናት ከትምህርት ገበታቸው ውጭ ሆነዋል። ይህም በአንድ አገር ትልቁ ውድቀት መሆኑ የማያጠራጥር ይመስላል። የአብይ አህመድ መንግስት እያደረገ ያለው የእርስ በርስ ጦርነትን የማስቆም ጥበብ የራቀው መሆኑን አሜሪካ ከማመንም አልፋ በሶስት ቀን እጨርሰዋለሁ ብሎ ገብቶ አመት ያለፈውን ከፋኖ ጋር የጀመረውን ውጊያ በዝምታ ስትመለከት የቆየችበት ሁኔታ ነበር። አሁን ግን በአብይ አህመድ ላይ ከባባድ የወንጀል ክሶች እየተደራረቡ ከመምጣት አልፈው የዘር ማጥፋትና በቀጥታ የሰላማዊ ዜጎች ጭፍጨፋ ወንጀሎች በአብይ አህመድና በሚመሩ ጦራቸው ላይ እያጠነጠነ ቀጥሏል። ዋሽንግተን የፋኖ የሰለጠነ ወታደራዊ ጥበብና በኮንቬንሽናልና ሽምቅ ውጊያዎች ወቅት ከሚደረጉ የተለመዱ ክስተቶች የወጣ ለህዝብና ለሰላማዊ ዜጎች ትልቅ ኃላፊነት ወስዶ የሚዋጋ ትልቅ ስም የገነባ ነው በሚል ፋኖ ላይ ያላትን አቋም ጠበቅ ማድረግ ይዛለች። የአብይ አህመድ ጦር በሚፈጸመው ከዓለም ወታደራዊ ስነልቦና ያፈነገጠና ኋላ ቀር መንገድ የአገሪቱን ጦር በውርደት ጠርዝ እንዲገፋ አድርጎታል። የአብይ አህመድ ጦር ህጻናት ደፋሪ፣ ሰላማዊ ዜጎችን ጨፍጫፊ፣ የወታደር ስልጠናና ሞራል የሌለው ኋላ ቀር ነው የሚል ስም ከተባበሩት መንግስታት እስከ ዓለም አቀፉ ሰብአዊ መብት ተሟጋች ድረስ ተለጥፎበታል። የአብይ አህመድ መከላከያ ሰራዊት በትግራይ ላይ የፈጸመውን አሳፋሪ ክስተት በአማራ ክልልም ህጻናት ደፋሪ ጦሩን ውርደቱን እየተመለከትን ነው። እንዴት በዚህ በሰለጠነ ዘመን የሀገሩ ዜጎችን የሀገሩ ህጻናትን ይደፍራል? አሳፋሪ ጦር ነው የሚል በርካታ ግምገማ ተሰጥቶታል። ዋሽንግተን ፋኖ የሚያደርገው ትግል የማይቆም መሆኑን አምናለች። የአብይ አህመድ ጦር ይበልጥ ወንጀሎችን በመስራት ራሱን ሽምቃቅ ውስጥ ያስገባል እንጂ ፋኖ ትግሉ የማይቆም ከባድ መሆኑን በሚገባ ደርሳበታለች። ለመጀመሪያ ጊዜ በሚባል ሁኔታ ቀጥተኛ በሆነ መልኩ አሜሪካ አዲስ አበባ በሚገኘው ኤምባሲዋ መሪ በኩል ኢትዮጵያ እያሽቆለቆለች ነው ስትል ወርፋለች። አዲስ አበባ ላይ ባሉ ኮሪደር ልማት ባላቸው የሀገሪቱን ህዝብ 5% የማይወክል ታቅፎ ታላቋን ኢትዮጵያ እንደዛ የሆነች የሚመስለው አገዛዙ ከአበዳሪ ተቋማት የወሰደውን ገንዘብ ቢረጭም አልተሳካም። በአራቱም የአማራ ክፍለ ግዛት ውጊያዎች ቀጥለው ሲውሉ የአገዛዙ ምሽጎች መሰበራቸው ተናግሯል። የአማራ ፋኖ ሰራዊት በአራቱም አቅጣጫ ከአገዛዙ ቅጥረኛ ወታደሮች ጋር የሚያደርገው ትንቅንቅ ቀጥሎ ውሏል። በከባድ ሁኔታ በቀጠሉ ውጊያዎች በአገዛዙ ቡድን ላይ ከፍተኛ ኪሳራዎች ሲደርሱ የፋኖ ወታደራዊ ኃይል ቀላል የማይባሉ የቡድንና የነፍስ ወከፍ መሳሪያዎችን መማረክ ችሏል። በጎጃም ግዛት በተለያዩ ግንባሮች ከባድ ውጊያ እየተካሄደ መሆኑን የገለጸው የአማራ ፋኖ በጎጃም የፖለቲካ ዘርፍ ኃላፊ አርበኛ አስረስ ማረ በቀጠሉት ውጊያዎች የአገዛዙን ጥቃት በመቀልበስ የተሳካ ዘመቻ እያደረገ መሆኑን አስረድቷል። በሰሜን አሸፈር ግንባር በሊበን በሞጣ በስናንና በሜጫ ገርጨጭ ግንባሮች የአገዛዙን ሰራዊት ሞትና ቁስለኛ ከማድረግ ጀምሮ በአንዳንድ አካባቢ ቀለበት ውስጥ በማስገባት መፈናፈኛ ያሳጣ ዘመቻ እያደረጉ መሆናቸውን ፋኖ አስረስ ገልጿል። ቦታ በመቆጣጠር ዙሪያ አስተያየት የሰጠው የፋኖ አመራሩ በአንዳንድ አካባቢዎች ያዝ ለቀቅ የማድረግ አጋጣሚዎች ካልተፈጠሩ በስተቀር በእስካሁኑ ውጊያ አገዛዙ አለኝ የሚለውን ሰራዊት ቢያሰልፍም ብልጫ የሚያስወስድ አንድም እንቅስቃሴ አለማድረጉን አብራርቷል። ውጊያዎች ቀጥለው በቀጣይ ቀናት ይኖራሉ በተባሉ ከባድ ውጊያዎች መሰረት ለውጡንና ውጤቱን እናያለን ያለው አርበኛ አስረስ ከዚህ በኋላ መረጃውን ለሕዝብ ይፋ እንደሚያደርጉ ገልጸዋል። በወሎ ግዛት በቀጠሉ ውጊያዎች ደግሞ የአገዛዙ ቡድን በርካታ አካባቢዎችን ለቆ በፋኖ ወደ ያልተያዙ ከተሞች ሲሰባሰብ የዋለ ሲሆን ኃይል ለመጨመር ሙከራ እያደረገ እንደሆነ ታውቋል። ይህ በእንዲህ እንዳለ የአማራ ፋኖ ወሎ እዝ ከተቆጣጠራቸው ወረዳዎች መካከል አንደኛው በሆነው አምባሰል ወረዳ የግሸን ደርቤ ንግስ በዓል በሰላም ተከብሮ መዋሉ ተነግሯል። የአማራ ፋኖ ወሎ እዝ በተቆጣጠራቸው ቀጠናዎች አመታዊ የግሸን ደብረ ከርቤ የንግስ በዓልን ህዝበ ክርስቲያኑ በሰላም አክብሮ መዋሉንና የአማራ ፋኖ ወሎ እዝ በቂ የጸጥታና የደህንነት ጥበቃ ማድረጉም ተገልጿል። በሌላ በኩል ደግሞ የአማራ ፋኖ በወሎ በተቆጣጠራቸው ቀጠናዎች ላይ የማህበረሰብ ውይይት እያደረገ ይገኛል። በዋርኮ መሪ ወዳጆ የሚመራው የአማራ ፋኖ በወሎ በተለያዩ ቀጠናዎች ህዝባዊ ውይይቶችን በማድረግ አደረጃጀት በመፍጠር መዋቅር እየዘረጋ እንደሚገኝም ተገልጿል። በጎንደር ግዛት ደግሞ የአማራን ህዝብ ማህበራዊ እረፍት በመንሳት አላማ አድርጎ የተነሳው የአብይ አህመድ አገዛዝ በምላክ ከተማ ላይ የሄሊኮፕተር ድብደባ መፈጸሙን ኢትዮ 251 ዘግቧል። ይህንን የአገዛዙን እንቅስቃሴ ተቋቁመው የጎንደር አናብስቶች በከፍተኛ ተጋድሎ እብናት ከተማን መቆጣጠራቸውም ተገልጿል።
በሌላ በኩል በአማራ ክልል ያሉ ተማሪዎች የከባድ መሳሪያ ድምጽ እየሰሙ መማር በጣም እንደከበዳቸው ተናግረዋል። በአማራ ክልል ያሉ ተማሪዎች ከጦርነት ጋር እየታገሉና የከባድ መሳሪያ ድምጽ እየሰሙ መማር በጣም እንደከበዳቸው ለመሰረት ሚዲያ በላኩ ጽሁፍ አሳውቀዋል። ተማሪዎቹ በጽሁፋቸው በርካታ ወታደሮች በየትምህርት ቤቶች ገብተው ካምፕ አድርገው ተቀምጠዋል ያሉ ሲሆን፣ ይህም በአንዳንድ ስፍራዎች ትምህርት እንዳይጀመር ምክንያት እየሆነ ነው ብለዋል። ወንበሮች ተሰባብረው ለሙቀት መፍጠሪያነት ውለዋል። ቢሮዎችና ስቶሮች ተሰብረው ውድመት ተፈጽሞባቸዋል። እንዲሁም የመማሪያ ክፍሎች ንጹሐን ዜጎችን ማጎሪያ አድርገዋቸዋል ያሉት ተማሪዎቹ እየደረሰ ያለው ውድመት ከፍ ያለ ነው ብለው ሁኔታውን አስረድተዋል። በሌላ በኩል በአንድ በኩል በመንግስት ትምህርት ተመዝግባችሁ ተማሩ ተብሎ ቅስቀሳ ይደረጋል፣ በሌላ በኩል በፋኖ ኃይሎች በኩል ትምህርት የለም የሚል ትዕዛዝ ይሰጣል የሚሉት እነዚህ ቅሬታ አቅራቢ ተማሪዎች እንማር ብንል እንኳን የምንቀመጥበት ወንበርና ከፀሐይና ከዝናብ የሚከላከልልን የመማሪያ ክፍል የለንም ብለዋል። ትምህርት ቤቶችና የትምህርት መረጃ መሳሪያዎች ሙሉ በሙሉ ወድመው ሳያልቁ ትኩረት እንዲደረግ ተማሪዎቹ አሳስበዋል። በአማራ ክልል ባሉ በርካታ ስፍራዎች እየተካሄደ ባለው ጦርነት ምክንያት ትምህርት እንደተስተጓጎለ ይታወቃል። ለምሳሌ በምስራቅ ጎጃም ዞን ካሉ 996 አንደኛና ሁለተኛ ደረጃ ትምህርት ቤቶች ውስጥ 32ቱ ብቻ ክፍት ናቸው ተብሏል። በዚህ ምክንያት በትምህርት ገበታቸው ላይ ሊገኙ ከሚገባቸው 539,000 ገደማ ተማሪዎች መሀል ትምህርት እያገኙ ያሉት 13,000 ገደማ ብቻ ናቸው ተብሏል። በሌላ በኩል ዘንድሮ በዞኑ የ12ኛ ክፍል ፈተናን መውሰድ ከሚገባቸው ከ19,600 ገደማ ተማሪዎች መሀል ለፈተና የተቀመጡት 577 ብቻ መሆናቸው መዘገቡ ይታወሳል። የተባበሩት አረብ ኤሚሬቶች ለኢትዮጵያ የውጭ ምንዛሬ መጠባበቂያ የሚሆን የተባለ የ2 ቢሊዮን ዶላር ብድር ለኢትዮጵያ ብሔራዊ ባንክ አካውንት በቀጥታ ገቢ አድርጋለች። የዓለም ባንክ ከጥቂት ወራት በፊት ያወጣው ይህ ሰነድ ኢትዮጵያ በያዝነው የመስከረም ወር የተከማቸ የ1.2 ቢሊዮን ዶላር ክፍያ እንደሚጠበቅባት ገልጾ፣ ይሁንና ለውጭ ምንዛሬ መጠባበቂያ ሀገሪቱ ከኤሚሬትስ የ2 ቢሊዮን ዶላር ብድር እንዲያገኘች ይገልጻል። ይህ የ2 ቢሊዮን ዶላር ብድር ከኤሚሬትስ እንደተገኘ እስካሁን በመንግስት በይፋ አልተነገረም። መሰረት ሚዲያ ባደረገው ተጨማሪ ማጣራት ገንዘቡ የመጣው እንደ አውሮፓውያን አቆጣጠር በ2023 መጨረሻ መሆኑን አረጋግጧል። ብድሩ ለምን እስካሁን ይፋ እንዳልተደረገ መሰረት ሚዲያ ጥያቄ ያቀረበላቸው አንድ የዘርፉ ባለሙያ ምናልባት በወቅቱ ከዓለም ባንክና ሌሎች አበዳሪዎች ጋር ውይይት እየተካሄደ ስለነበር ሊሆን እንደሚችል ጠቁመዋል። አክሎም እንዲህ አይነት ቀጥተኛ የባንክ ገንዘብ ማስገባት ሂደቶች ለካቢኔውና ለህግ አውጪው አካል ቀርቦ መጽደቅ እንደማይጠበቅባቸው አስረድተዋል። በሚኒስትሮች ካውንስልና ኋላም በፓርላማ የመጽደቅ ሂደት የሚያስፈልጋቸው በስራ አስፈጻሚ በኩል የሚመጡ ብድሮችና ድጋፎች ናቸው በማለት አስተያየታቸውን ሰጥተዋል። መሰረት ሚዲያ ያነጋገራቸው አንድ የዓለም አቀፉ ተቋም ተወካይ ግን ጉዳዩ ለህዝብ ሳይነገርበት የቆየበት ሁኔታን ግርታን የሚፈጥርና ያልተለመደ ብለውታል። የተባበሩት አረብ ኤሚሬትስ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን በመጡበት ወቅት ወይም ከስድስት ዓመት በፊት የ3 ቢሊዮን ዶላር የእርዳታና የኢንቨስትመንት ድጋፍ እንዳደረገች ይታወሳል። ከዚህ ውስጥም 1 ቢሊዮን ዶላሩ በቀጥታ ለብሔራዊ ባንክ ገቢው ሆኖ ነበርም።